በአንድ ጥሪ ያለምንም ማንገራገር ሀገር ቆርጠው የሰሜን ተራራዎች ብሔራዊ ፓርክን ከእቶን እሳት ያተረፉትን የእስራኤል ኡካንን ትላንት ቀትር የልባቸውን ሞልተው ወደ ሀገራቸው ሊያቀኑ ከመሰነባበቻው ከአዲስ አበባ ቦለ አየር መንገድ ማረፊያ ላይ ሸገር አግኝቷቸዋል በኢትዮጵያ የእስራኤል ምክትል አምባሳደሩን ኦል ዘላይኔን ስለ ጉዳዩ ስለ ሁኔታው ስለ ቆይታቸው ጠይቅናቸዋል ስሜ ኦል ዘኔል ይባላል በኢትዮጵያ የእስራኤል ምክትል አምባሳደር ነኝ በኢትዮጵያና በእስራኤል ግንኙነት መሠረት ወደ አደጋው ወደ ሰሜን ተራሮች ብሔራዊ ፓርክ ዘጠኝ የእሳት አጥፊ ባለሙያዎችን ከእስራኤል ልከናል በመጀመሪያ ደረጃ ጠቅላይ ሚኒስትር አብይ አህመድ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔትንያሁን እሳቱን ለማጥፋት እርዳታ ጠየቁ ሁለቱ አገሮች የቆየ ወዳጅነት አላቸው የጠለቀ መግባባት አላቸው ይህን ካደረጉም በኋላ ያለ ምንም ማቅማማት ወደ ተልኮ ገባን በዚህም በጣም ደስተኛ ነን የልባችንን በማድረጋችን ሐሴት አድርገናል የኢትዮጵያ መንግሥት በመልካም ስለተቀበለን እናመሰግናለን ይህንንም ማድረግ የሁለቱን ሀገርና ህዝብ ግንኙነት የብረታ እንደሆነ የሚናገር ነው ከአዲስ አበባ ዓለም አቀፍ ቦሌ አየር ማረፊያ ወደ ሀገራቸው ለመሄድ ሲጣደፉ ያገኝናቸውንም የእስራኤል የእሳት አጥፊ ባለሥልጣን ልኡክ ቡድን አንድ ሁለቱንም አግኝተናቸዋል ኔ ሆነ ሜ ስራኤ ስሜ ዘሆነሌ ሜለስ ይባላል እኔ ከእስራኤል የሳት አደጋ መከላከያ ባለሥልጣን ቡድን የመጣውት እዚህ ኢትዮጵያ ውስጥ የተፈጠረውን የስሜን ተራሮች ብሔራዊ ፓርክ እሳት ለማጥፋት አግኝተናል እዚያ አካባቢ ያለውን የተፈጠረውን የእሳት አደጋ ለማጥፋት መንገዱ ምን መሆን እንዳለበት ለመወሰን መተናል እንዲህ ያለውን የእሳት አደጋም በምን መንገድ እንደሚጠፋ አጠናን ከዚያም በኋላ ወደ ፕሮግራሙ ገባን መላና ዘዴውንም ፈልገን ውሃውንም የምንቀዳበትን መንገድ አፍጥነን ሰዓቱንም አሳንሰን የተሻለ ለማድረግ ሞክለናል መጀመሪያ አካባቢ ሰዓት ፈይቶብን ነበር ያንን ለማስተካከልም ጥሩ መንገድ ፈልገን ውሃ የምንቀዳበትንም ሰዓት ቀድሞ ከፈጀው አሳንሰን በ ስር ደቂቃ የተቻለውን የውሃ መጠን ለማግኘት ሰርተናል በዚህም መሰረት ተልኳችንን አጠናቀን እሳቱንም ተቆጣጥረነዋል ማለት ይቻላል ይህ የሁለቱ ሀገሮች ጥልቅ ወዳጅነት ውጤት ነው ማለት ይቻላል እኔ ሰማሁት ሁለቱ መንግስታቶች ማለቴ ኢትዮጵያና እስራኤል ወደፊት በዚህ ጉዳይ ምን ማድረግ እንዳለባቸው ተነጋግረዋል በእርግጥ ጉዳዩ በጥልቀት ምን እንደሆነ ልነግርህ አልችልም ኢትዮጵያ እንድትበረታ ምን ታድርግ ያልናቸው የእስራኤል ምክትል አምባሳደር ይህንን ብለውናል የሰደድ እሳት በእርግጥ ተፈጥሮዊ ነው በፍጹምም ልናስወግደው አንችልም ነገር ግን እኔ የኢትዮጵያን መንግሥት ምን ማድረግ እንዳለበትና እንዴት መንቀሳቀስ እንደሚኖርበት ልናገር አልችልም ነገር ግን እንደዚህ ያለ አደጋ ሲፈጠር እስራኤል አሁን እንዳደረገችው ወደፊትም የኢትዮጵያን መንግሥት ለማገዝ እንደሚቀል ማስረዳት ይችላለሁ የእስራኤል የሳት አደጋ መከላከያ ባለሥልጣንና የኢትዮጵያ የሳት አደጋ መከላከያ ባለሥልጣን ወደፊት እንዲህ ያለውን የልምድ ልውውጥ ሊያደርጉ ይችላሉ በእርግጥም እርዳታና የተለያዩ ጥያቄዎችም ከቀረቡ መንገዱ ቀና ይሆናል ብዬ አስባለሁ በቦሌ ዓለም አቀፍ አየር ማረፊያ ያገኘናቸው የእሳት አጥፊ ቡድኑ ይህንን ተናግረዋል የሰሜን ተራሮች ብሔራዊ ፓርክ ላይ የደረሰውን የሰዓት ሰደድ ለማጥፋት ፈተና ገጥሞናል ፈተናውም ንፋስ ነበር ቦታው በጣም ቁልቁለታማ ና አስቸጋሪ ነበር የጀመርነውም ከዛው አካባቢ ነው ቦታው በጣም ዥው ያለ ቀጥ ያለ ገደላማ ነበር ማንም ሰው ወደዛ መግባትም የማይችልበት ነው ሁለተኛው ፈተናም የእሳቱ ዚናዛ መዛመት አስቸጋሪ ነው ብናል ሆኖም ግን ጉዳያችንን ፈጽመናል እሳቱንም ተቆጣጥረነዋል አሁን ከደቂቃዎች በኋላ ወደ እስራኤል እመለሳለሁ የኢትዮጵያን ህዝብና መንግሥት በበጎ ስለተቀበለን ማመስገን እፈልጋለሁ ቤታችን እንደ መጣን እንዲሰማን አድርጋችሁናል በእውነት በጣም አመሰግናለሁ የሰሜን ተራራዎች ብሔራዊ ፓርክ አጠቃላይ ስፋት 412 ስር ኪሎ ሜትር እንደሆነ ይታወቃል የሰሜን ተራራዎች ብሔራዊ ፓርክ በዚሁ ፓርክ ያሉትም እንስሳት በሌላ ሀገር የማይገኙ ብርቅዬና ያልተለመዱ የአዋፍ ዝርያዎችም እንዳሉ በታሪክ ድርሰናት ተጽፈዋል